بسم الله الرحمن الرحيم السلام عليكم ورحمه الله وبركاته ودنا يتكبراتو يا دعواتب بيسوچاچن انديت ناتشو انيا بتام دنانال ياو انغدي زارين بدغامي بكبي يالو ባለፈው ያው እህታችን ራህማ ያው ለዩ ቪዲዮዎች ለሷ ሰርታን ነበር ከዛም በኋላ ያወጣችሁና አካውንት ለእናንተ አስተላልፈን ነበር አንዳንድ እህቶችና ወንድሞች በኮሜንትም በውስጥ መስመርም ስለ ራህማ ያስተላልፈው መልእክት ያው ጥሩ ነው ግን ቢሆንም አንዳንድ ነገር እሷ የተናገረችው ነገር ይሄ ትክክል አይደለም ሌላ ሚዲያ ላይም ሰምተናል እኛ ግን ያው እንግዲህ እህታችን ሶስት ልጆች የቲም አላት መርዳት አለብን ያሁላችን ተቃላችሁ የቲም ስናስ ከሆነች አይኑ አይታያትም የቻልነውን ትብብር የቻልነውን ነገር ለሷ ብለን መተባበር ያለብን ነገር ተባብረናል አላህ ብለን ማለት ነው ግን ያው እንዲ ተፈጽሟል እንዲ ሆኗል ብዙ ነገር ሰምተናል እኔ ግን ራሷ እንደውዬ ይሄ ነገር ትክክል ነው ይሄ ነገር ትክክል አይደለም ብዬ ማናገር አለብኝ ስለዚህ አሁን እኔ ደውላታለሁ መጠየቅ ያለብኝ ጥያቄዎች አንዳንድ ጥያቄዎች ጠይቃታለሁ የሚባለው ነገር ይሄ ተበለዋል ይሄ ነገር ትክክል ነው ስላይኗ ነገር አዋር ስላይኗ ጥያቄ እንዴት ነው ይታያታል አይታያትም አንዳንድ ሰዎች ደግሞ አንዳንድ የተናገረችው ነገር ትክክል አይደለም ስህር ተደርጎባት ነው የምትናገረው ነገር አታቅም ታሪኩ ትክክል አይደለም ብዙ ነገር የተለያየ ብዙ ነገር ሰምተናል ግን አሁን ራስዋን ደውለን ራስዋን እናናግራታለን እስኪ እሷስ ይሄ ነገር የሚባለው ነገር ምን ትላለች ስለዚህ ጉዳይ የሚለውን አብረን ራሳችን ከሷ ካንደበቷ ከራሷ የምትለው ነገር እንሰማለን አብራችሁን ቆዩ ከጥቂት በኋላ እንደውልና እናናግራታለን ዳዋ ቺ السلام عليكم وعليكم السلام ورحمه الله اوكي مبارك ني انديت نش انديت لك دينا لك الحمد لله لجوج انديت ناتشو سلام ناتشو الحمد لله كل سلام والله الحمد لله ما شاء الله تينا كله نجر دينا لك الحمد لله انت دينا ناتشو هيا دينا الحمد لله ያው እንግዲህ ባለፈው ሰይዳንቺ ጋር መጥቶ የቪዲዮ ቀርጾሽ ነበር በቪዲዮ በቀረጸሽ የሰጠሽውን አካውንት እንግዲህ እኔ አስተላልፊያለሁ ለሰው እዚህ ለኛም ጀርመን ላይም በእንትን ላይም በቻኔል ላይም አስተላልፊልሻለሁ እና እንዴት ነው ገንዘቡ አሁን በስነ ስርዓት እየደረሰሽ ነው የገባ ነው ኮንትሮል ያረክሽ ነው እሱን አንዳንድ ነገር ባናግርሽ ፈቃደኛ ከሆነ አዎ ዶክተር ሆነጃ ስለሆነ አ እያጻፍኩበት እያየው እኔን ኮንትሮል ማድረግ ሰዎች እኮ ግንብዳንትን ብለው ውሃላ ላይ የሚወጣውን ነገር አውጥተና ቤቱን ከተገዛ ነገር እንዲደረግ ነው እንጂ ዶክተሩ እኔ ጋ ነው ያለው ስለዚህ እኔን የማጽፍበትም እኔን ኮንትሮል ማድረገው ኮንትሮል የምታደርገው አንቺ ነሽ አዎ እኔን ኮንትሮል ማድረገው የሁለቱም ዶክተር እኔ ጋ ነው ያለው የሮሚያን የንግድ ባንክን እኔ ጋር ነው ያለው ምን ኮንትሮል ማድረግ ኦኬ አይ እኛ እንግዲህ ወልሽ ራህማ መሽም ኢትላየ ነገር ሚዲያ ላይ ታቀያለሽ ብዙ ነገር እየተሰማ ነው እኛ ግን ምንድነው እኔ አሁን ምን ለነግርሽ መፈልገው እነዚህ ልጆችሽ የቲሞች ናቸው ገባሽ አላህ እንግዲህ ለነሱ ያው ሰውን እኛም የተቻለን ያህል ለነሱ ደና ቦታ ቤት እንዲሰራላቸውና ጥሩ እንዲኖሩ እንደኛ እንደ ልጆቻችን ጥሩ ነገር ጥሩ ኑሮ እንዲኖሩ እንመኛለን ያ ኢንሻአላህ እና በተረፈ እንግዲህ አንዳንድ ነገር ያው የተሰማ ነገር አለ እንግዲህ እሱን እንግዲህ አላሁ አለም እኔ ግን በተረፈ ያው ማስተላለፍ ያለብኝን አካውንቱን እንደሰጠሽው አስተላልፍ ያለው ደሞ ባለፈው እስትናገሪ ሰምቼ ነበር ቪዲዮ ላይና ማለት ገንዘቡ ቤቱ ከተገዘበ በኋላ የቀረውን ገንዘብ ምን ለሌላ ሰው ይሰጥ ብለሽ ነበርና ያ ነገር እንዴት ነው የቀረውን ገንዘብ ለየቲሞች ይስ ሰዎቹ መጥቶ ማለት ነው ቅጥል ፈላጊ ብቻ አስመጥተን ገባካ አይደለ ይሄ ነገር እንቃብዬ አይደለም የወጣ በአላህ ትእዛዝ ነው የሆነው አድርጊ ያላልኳትን ለልጅቷ ታሪኮች መግራት ማለት ነው እሺ እኔ እያለፈብኝን የህይወት ታሪኬን ነው የነገርኳት እሷ ለእህቷ ላከች ከዛ ነው ሼር የሆነው ሁሉም ነገር ማለት ነው እሺ ስለዚህ
አሁን ሰዎች ምን አሰቡ አለም ሁሉ ሲተማ ከሚበላ የሚሰበሰብ አድርጎ ያሰቡት ገባት። እሺ እና እኔ በቃ ውስጤ ላይ በጣም ተሰምቶኝ ስለነበረ ምንድነው ያልኩት በቃ እኔ ቤቱ ከተገዛልኝ መከዳደሪያ ልጆች የሚከዳደሩበት ከተደረገልኝ ከዛ በኋላ እኔ ሜዳሃ በር መክተብ ፈልጋለሁ። ምክንያቱም እንደሃ ሁኔ ነው ይህ ነገር አላህ ታሪክን የሰራልኝ። እኔ ከብጌ ይሰራልኝ ብዬ እርዱ ብዬ አይደለም አላህ ነው ታሪክን የሰራልኝ። ስለዚህ እኔም ከኔ ባሰበትም ስላለ አሁን በምችለው አቅሜ አደርጋለሁ ብያቸዋለሁ። ስለዚህ ይሄን መውሰን የሚችለው እኮ እኔ ነኝ። እና እንዲሁም ደግሞ ልጆች አማና ነው። እንደውም ልጆች ገና የሚያድጉ ብዙ ነገር እንትን ሚሉ ናቸው አይደለም። ግን ቃሌን ላላጠፍ ማለት ነው የተወሰነ በጣም የተቸገረ ሰው ስላለ በመኪና ተገኝቶ የሶስት ልጆች አባት በጣም በርግ ነው የሚጠቀመው እኛው ሰፈር ላይ ማለት ነው። እሺ እና ምንም በቃ ልብስ እያጠበች ምናምን ነው ልጆች የምታስተዳድረው በዛ እያነሳች ግን ቤት ውስጥ ናት። በቃ በትቦ ነው የሚጠቀመው ምንም ነገር ነው ማለት ነው። በጣም ያሳዝናለ። እኔ አሁን በቃሌ መሰረት ኢንሻላህ አላህ ቤቴን ከለሰጠኝና ልጆች የሆነ ነገር ከተደረገልኝ ወላሂ በቃሌ መሰረት ለአላህ ቃል ስለገባሁኝ ለዛ ሰውዬ በቪዲዮ መልክ ግን እናንተ እንዲታይ አድርጌ የተወሰነ ነገር ልሰጠው ወስኛለሁ። ኦኬ ማሻአላ። ሰውየው ለነገር ልሰጠው ወስኛለሁ። ሰውየው ምኑን መኪና አደጋ ደርሶበት ነው ይሄ ጎረቤትሽ? መኪና ይህ ግንባሩን ገጭቶት ማለት ነው ሙሉ በሙሉ ጭንቅላቱን አንስቶታል። ራሱን አያውቅም ጭንቅላት የለውም በቃ አንስቶታል። ፊትለፊት ያለውም ማለት ነው ሱብሃንአላህ። እና መናገር ራሱ ሲናገር ግን ዝረዝረት ነገር እንጂ ምንም እንትን ማለት አይችልም። በራሱ እንጂ መብላት አይችልም። ሴትዮዋናት የምታገርተውሉ ማለት ነው። ወላይ ጀማዎች አስቤዛ ይዞልኝ ከሚመጡ ራሱ እየወሰድኩ ነበር የሚሰጣቸው የነበረው ለሰዎቹ ማለት ነው። ለምን እኔ ተርሶኝ ሳይሆን እሷም ያለችበት ህይወት በጣም መከራ ህይወት ላይ ነው ያለች። ራሷ የሆነ ቤት ይላል ቤት ቢሆን ማለት ነው። እና ራሷ ናት የምታስቀምጠው፣ ራሷ ናት የምታስነሳው። የሆነ እንትን ተጥላ ሲሄድ ሽንቱን ይለቃል ይደፋል። ከትዞር ብዙ መከራ ላይ ነው ያለች ቤት ቢሆን ማለት ነው። አሁን እኔም በቃሌ መሰረት ኢንሻላህ አላህ ነው የሰጠኝ አይደለም እናንተን ያደረገልኛል አይደለም ተብያ። ስለዚህ እኔም በቃሌ መሰረት ለዛ ሰውዬ እናንተ ምንድታዩ አድርጌ በቪዲዮ በቲቪ እያስተላለፍ አቅም የፈቀደውን ለመስጠት ወስኛለሁ። ማሻአላ። እሺ አንቺስ የአይንሽ ነገር እንዴት ነው? እኔ ራህማ አሁን አንዳንድ ነገር ደግሞ ሰው አይኗ እንዴት ነው? አይንሽ የተሻለሽ ነው? እውነትም ማታ ማታ እንደዚሁ አንድ ሰዓት ይከፈተልሻል? ገባሽ? ሰው የተለያየ ነገር እያወራ ነው። ያቺ ሰዓት እንደዛ ሆነች። አንድ ሰዓቷ ግን ከመሆኑን ቁርአን ሲቀራልኝ ነበረ። አሁን ይሄ ሰሞን ቁርአን ተጀምሮልኛል ወይም እስታዩ እኔ ለአላህ ብዬ ጀምራለሁ ብሎ ምንም ከሰው አልፈልግም ብሎ ራሱ ጀምሮታል። አሁን እሱ ከጀመረ በኋላ ለውጥ አለ የሚባለው ከሰባት ተኩል እስከ ስምንት ሰዓት በጣም አሞኝ ነበር። ስምንት ሰዓት የሚከፈተው ደም የሚያለቅሰው አሁን ደግሞ 20 ደቂቃ ቀነሰልኝ። እና በሚዲያም ጠባጠበ ነው ሊከፈት እንትን የሚለኝ መክፈቻ ሲደርስ በሚዲያ ከፍቶ ከፈተ ሲዘጋም እንደዛ አይነት ነው። ስማሙ ትንሽ ቀንሶልኛል አልሐምዱሊላህ። ኦኬ አሁን አንቺ ግን የሚቀሩልሽ አሁን የሚቀሩልሽ ላይንሽ ብቻ ነው ወይ? ከዚህ በፊትም እንደዚህ መድኃኒት ተደርጎብሻል እንደ ስህር ነገር አለብሽ እንዴ? እንደዛም ነገር ሰምቼ ነበር። አይነ ተባዙ ሰበቡ ራሱ እንደዛ አይነት ነገር ነው። አሀ ስህር ነገር ነው የተደረገብሽ ማለት ነው። ሲቀሩልኝ እኔ የማውቀው ነገር የለም። ራሱ ያስቆኛል ያውራል ይላሉ። እኔ ምንም የማውቀው ነገር የለም ሲቀራልኝ ማለት ነው። ኦኬ ለመሰለሽ ለሰዎች ሲነግሩኝ ነው እንጂ እኔ ላይ ምን እንደተፈጠረ የማውቀው ነገር የለም። ኦኬ አይ ራህማ ይኸውልሽ፣ እኔ ከአንቺ ጋር ግልጽ መሆን ፈልጌ እኔ ያው ብዙ ጊዜ ስለ አንቺ ብዙ ነገር ስለጻፍኩኝ ስላስተላለፍኩኝ ብዙ ወንድሞችና እህቶች ይሄ ነገር ትክክል ነው ወይ ሙባረክ፣ እሷ የተናገረችው ወይን ትክክል ነው፣ ለምን እሷ ላይም ስህር ስለተደረገባት ይሄ ታሪክ ውስጥ ትክክል ነው ወይ? አንደኛ ነገር እዛ አንዳንድ ሰዎች አጣርተው ነበር መሰለኝ፣ እዛ አንቺ የሰራሽበት ስራ መሰራች ሰርቻለሁ ያለችበት ቦታ እዛ ላይ ተጣርቶ እዛ ጋር ስራ እዛ መስሪያ ቤት ስራ አልሰራችም ብሎ የሚጻፉልኝ ሰዎች አሉ። ይሄ ነገር ትክክል አል እንግዲህ እኔ የሰው ልጅ እኮ እውነትን ቢያወራ ለአላህ ነው ሙባርክ። እውነት እኮ
ለሰው ልጅ አይደለም ለአላህ ነው እነሱ ልጅ መናገር ያለበት አቢዲ ሸቲን ሞይ ዶንት ቢ ሰር ኦኬ ሰምታና እና እውነት ያላህ ነው ይባል እሺ ምክንያቱም ለሰው ልጅ ምንሽ የሚቀጣ አላህ ራሱ ነው ያንተን የሚቀጣ ያደረገ ሰው አይቀጣበትም አጅር ያገኝበታል እንጂ ማለት ነው ለከመሩ ጊዜ ነው ሞራሽው አን ኦኬ ሁለተኛ ደግሞ ማለት ነው ትሪቱ በሚሰራበት ምንም ልስራችሁ ምንም ልስራ ትሪቱ በሚሰራበት ዲኑ መጥቶ ከትሪቱ ይገኝ ይቻለ እንደዚህ ያደረገኝ ምንም እውነት ለአላህ ይቆም ጋራም ሳንላ አይ ስህር ስለተደረገባት አንዳንድ ነገሮች ኢንፎርም እንደለበሱ ማለት ነው አይ ኢንፎርም እንደለበሱ አውጥቶ ነው እንደዚህ ያደረገኝ ይመለሰኝ ይተመለሱት ማለት ነው ይሄ ነው አባ ግን ትራንዲ ለቀን ነበር የተፈለገው ለሩክሙት ሲያጠቃዩ እየመጣው ነገርን ማለት ነው ከዛ ከመጣው በኋላ ያ ያልኩት መከራዎች ሁሉ ተፈራረቁ ግን አልሐምዱሊላህ ደግሞ አላህ ታሪክን ቀየረ እኔ ማለት ነው እሱ አይሻው ምን ያህል ለምኖርባት ዓለም ነው እኔ ሸጥነው አይሻው ባይቸግረኝ ቸግረኝ ዓለምን አንተ እነዚህ ልጆች ደግሞ እውነት ነው አስተላልፊ ያለኝን እኔ ወጥቶ ለእናንተ ለሁላችሁም እንዲሰማ አይደለም ወላሂ ችግር የለ አላህ እንጂ ለሰው አልነግረም ነበር ግን አላህ ነው ተለብያዊ ላከ ይህን ትጨምሩልኝ ብዬ ነው እኔ ውሸትን ነዋሸ ምን ትጨምርልኝ ነው ምን መሞቴ ይቀራል አላህ ፊት መቆሜ ይቀራል ቀብር አልገባም ሀቅ ነው ወላሂ የምገባው ስራ የምንሆንና ነው ሀቅ ነው ባላ እንዴ ወላይ እኔ በቃ እኔ ያለ ተሰላል ይችላል እኔን አላህ ይጠይቀኝ አላህ ይጣኝ ይጥረብኝ ይያለው ከዚህ በላይ ደግሞ እስልምና ላይ እንደዚህ እንደዚህ እንትን ማለት የሰው ማንነት ሳይቆም እንትን ማለት ወላይ በአላህ ዘንድ ነው ተከለከለ ስለዚህ እኔ ከይትም መስደም ተጥሮ ያምጡ ያለም ይሉ ገዳ ቢነሳ አላህ ታላ ይዘብኝ የሚሆን ነገር የለም ደግሞ አላህ እውነቱ ለመስሎ ነው ራያንን አንቆቶ የተፈልገውን አይቶ ችግሪችን ራሷ ቤት ውስጥ ነው የምትኖረች ብሎ ነበረ የሲወጣ የነበረው ግን የተፈልገው መጥቶ መሰከረ ለምን እውነት ለሰው ልጅ አይደለም ለአላህ ነው እውነት ቢወራ ይህ ነው ምን ሊያተርፍ ነው የሚዋሽበት ምክንያት ምን ሊተርፍ ነው ምንም እኮ የማተርፈው ነገር የለም ቤትን ብትገዛልኝ እኮ የምትኖርባትን ቀን አላህ ነው ውስጥን አድርጎ ያስቀመጣት ይህ የተኖርባት ነው ልሞት እችላለሁ ለምን መሞት ለማይቀር ውሸት ምን አስፈልገው አይ ሸር ደሞ በሚቀጥለው ደሞ የሰማሁት ነገር ያሉት ያው ለኔም የጻፉልኝና ያስተላልፉልኝ መልእክት አህመድ አላህ ይርሐመውና አላህ ጀነት ሰው ያርገው ባለቤትሽ እዛ የተናገረችው ቦታ ላይ አሚርም ከነጭራሽው አንነበረም እዛ ቦታ ሄደን ጠይቀን አሚር እንዳነበረ እዛ መስጂድ ላይ እንደዛ አሚር ነበር ብሎ ይሄን ማብለውታል ይሄን ብዙ እኔ ምን ይደርሰኛል ለአላህ ሰጥቼቻለሁ ሙባረክ በቃ ምንም ማውራት የምፈልግበት ምክንያት የለም ልጆቹ የአማና ልጆች ናቸው አማና ይሁንባቸው ተብሎ ታዛም ነገር ያለው በቃ እኔ ለእናንተ ልጆች ሳይሆን እንደተናገርኩት ያለበብኝ ህይወት ታሪኬን ከመናገር ውጪ ይሄን ብዙ አይደለም ግን አላህ እስካደረገው ድረስ ደግሞ ያረህማ አንድ ነገር አድርጉ ያልኩበት ምክንያት ነው እኔ እንዶ ወላሂ እንኳን ተምሬ ይቅርና ሙባረክ አላህ ቢያደርግልኝና አይኔን ይከፍትልኝ ለምን ልታጥቤ ልጆቼን አላሳድግም በቃ የሰውን ነገርም አልፈልግም ልጅ ባጠብ እንኳን ለልጆቼ እኔ መሆን እችላለሁ አላንስም ለልጆቼ ማለት ነው አላህ እስካስቀመጠኝ ድረስ የማንስበት ምክንያት ነው በቃ ከዚህ ሁሉ እኔ ደግሞ ለምን አስለጉት ለምን አይቀር ለምን ሳይቀር ማለት ግን እውነት አትደቀስምና አላህ ምንም ነገር ያስተካከለን ደግሞ አይን ለአይን ተገናኝተን እኔን ታሪክ ዳግም የምናወራበት ቀን ስላለ ያስጠብቀን እኔም የማመቻቸው ያለው ነገር አለ አላህ ያን ነገር ያስተካክልልኝና እቺ ታሪክ ዳግም የምትወራበት ቀን አለ ኢንሻአላህ አይ አብሽር እንግዲህ አንቺም እንዳይሰማሽ እኛም እንግዲህ አማራን ማይደንስ ነገር ተባለ እኔ ወጥቼ ዘምንን ብቻ ልቅጥቅካለ አይደል ብትራቱ ባልረዳ ወጣው ልቅጥቅካለላት መጀመሪያ የሚያኖር አላህ አሁንም የሚያኖረን አላህ በቃ ወክሽሉን አላህ ነው የሚያዝልኝ ሳባላይ ሳያጠጣኝ ይያል ሁሉም ፍላጎት ሁሉም ይወዴ በልጆቼ ላይ ሟላ ይችላል እንጂ ማልባላቸው ተጣላ ድራቲን ችግሮች ካለፈ በኋላ ማለት አልሐምዱሊላህ ከዛች ወራት በኋላ አልሐምዱሊላህ ረብል ዓለሚን አላህም ነገር ይፈራ ነው ያለው አልሐምዱሊላህ ለምን ሰው በሰው ላይ እንዲያድር ይችላል ለምን ይባው ይሁን
አላህ መስራቱ ትልቅ ነገር ነው። አላህም ይፈራ ደግሞ ያድርግና እኔ ተጠያቂ ልሆንበት በቃ። ናይ እንዴ ማለት ምን አለ? እንዴ ትሰኝ ከማለት ምን ላይ ምን አለ? ምንም የለም ምንም የለም ምንም የለም እኮ ምንም አይ አንቺ አንቺ አብሽሪ እንግዲህ አይ ራህማዬ አሁን እኔንም ኢንሻአላህ ባላህ እንዳትቀይም እኔ ለምሳሌ ሰው እየጻፈልኝ የዚች ልጅን ህይወት ታሪክ አቀርባለሁ ብዙ ነገር ስለሷ ጽፈሃል ስለሷ ነገር አቀርባልናል ቪዲዮ ብዙ ለቀሃል ይሄ ነገር እንደዚህ ይያሉ በጣም በኮሜንት ብዙ ይጽፉልኛል እኔ ደግሞ ምን አልኩኝ ለሰው መልስ አልሰጥም እንግዲህ አሁን አንቺ የተናገርሽውን ነገር አለ የሰጠሽኝን መልስ ለኔ የነገርሽኝ ነገር ለሰው አስተላልፋለሁ ለምን ዝም ብዬ መመለስ አልፈልግም አንድ ነገር ሳልረጋግጥ ሳላቅ ያ ነገር ራሴ በጆሮ ካልሰማው ሰው እንደዚህ ያለና ሰው እንደዚህ ተናግሯል ብዬ መናገር አልፈልኩም ገባሽ ሰው ብዙ ይጽፋል ግን ያው ካንቺ ጋር ተነጋግሬ ያለው ለኔ የነገርሽኝ ነገር ለኔ የነገርሽኝ መልእክት ለሌሎቹ ለጠየቁኝ ሰዎች ይሄን መልእክት ለሌሎቹ አሰማቸዋለሁ ይሄን መልእክት ለሌሎቹ ነግራቸዋለሁ ራህማ እንደዚህ ይሻላል እኔ መጀመሪያ ቶሎ ብዬ መጥፎ ነገር ሌላ መልእክት ሳላስተላልፍ ካንቺ ጋር ቀድሜ ልናጋግርና በዚህ ጉዳይ ላይ እኛ ግን አንቺ ማወቅ ያለብሽ እነዚህ ልጆች የቲም ስለሆኑ ስከሆኑ ድረስ የቲም በመሆናቸው ብቻ መረዳት ይገባቸዋል እኔ ምለው እንደዛ ነው እነዚህ ልጆች የቲም ናቸው አባታቸው ጥሏቸው ሄደው እቺታችን አይኑ አይታያትም በዛም የፈለገ ነገር ብትናገርም የፈለገ ነገር ብትሳሰትም ብታጠፋም የሰው ልጅነትና እንደተባለው ስህር ተደርጎባት ከሆነ እሷ የምትናገረው ወይ የምትሰራው ነገር ካላወቀች እነዚህ ልጆች የቲም በመሆናቸው እሷ ጋር አይኖም ስለማይታያት እሷን መተባበር አለብን ብዬ ነው እስካሁን ድረስ ምናገረው ያለው ብትሳሳት እንኳን እንደተባለው ስህር ተደርጎባት ይሆናል ሚያረጋችሁም ነገር ሳታቀ ይሆናል በዚህ ጉዳይ ላይ እኔ ራሴ በግሌ አናግራታለሁ እኔ ያው ትንሽ ሰሙን ተሰላስለ ነበር ይብኝ ነው እንጂ ወላይ ደውዬ ላናገርሽ እየፈለኩ ነበር ግን ያው አንድ አንገሮች ሁኔታዎችን አስተካክዬ ተረጋግቼ ደውልሻለሁ ብዬ ነውና እኔ ባንቺ በኩል ያለውን ሰምቻለሁ እንግዲህ አንቺ ማብሽሪ ኢንሻአላህ ሁሉ ነገር ደሞ ያለውን አላህ እንዳለው ነው የሚሆነው እንዳልሽው ሁላችን ነገ አላህ ፊት እንቀርባለን ሁላችን ለሰራ ነገር እንጠይቃለን አንቺንም ኢንሻአላህ አላህ አይንሽን ጤናሽን ይመልስልሽ እንዳልሽው ነገ ሐቁ ይወጣል ለሰው ልጅ የሰራውን ከአላህ ዘንድ ነው የሚያገኘው ጥሩ የሰራውን በጥሩነት ይከፈለዋል መጥቶ ለሰራውን እኔ መጥቶ አላህ ከላለለው እንጂ አላህ ይስጠው አላሁን ሁላችንም አዋቂዎች አላህ ያድርገን ሰው ነገር የምናወራው ሀገርታችን እኮ ሙስሊም ትንባል እኔም ሰው ዋሾ ሆን ኖሮ ሌላችን መተጣጠር ነበረብኝ ግን ደግሞ የሰው ልጆች ነንና ሰው ብዙ ነገር እናወራለን አላህ ከዛ ነገር ሁሉ ይጠብቀን ጊዜው ራሱ የሚያሽበት እኛ ከአላህ መንገድ የሚወጣበት አይደለም ምን ያህል ለምንኖርባት እና ምን ያህል እንትን ለምንመልበት ነው አላችንም የሚያሉ ሀያም ያሉ በበላይ የሚያሉ ሁሉ ተራፍርተው ገንዘብን ንብረትን ልጅን የማይጠቅመበት ጊዜ ላይ ነው ያለን አላህ ከዚህ ሁሉ ስራ ነገ አላህ ያውጣንን ነው ኢንሻአላህ ብቻ ያደረገ ሰው ያደረገው ወደኋላ ያለበት ነገር የለም አልሐምዱሊላህ ጌዛችን አላህ ይስበላቸው እንደተባለ ኑሮ በአንድ ነበር የሚገባ የነበረው ሰው የሚያደርገው ለአላህ ብሎ ስለሆነ ለአላህ ያለውን ደግሞ አላህ ሂሳቡን ይከፍልለታል ያ ሰውን ከንዚ ዋሽም ራሱ አላህ ሂሳቡን ይከፍልለታል ለዛ አይቀመጥበትም የዋሸ ሰው ነው የሚቀመጥበትም የሚያፍረው ምሱ ነው ስለዚህ ሰው ልጅ ለማዘር ወራዳ ለመሆን አዚት መቆሙን የለበትም ሲጀመርም ደግሞ እኔም አልሐምዱሊላህ ረቢል ዓለሚን ችግሬን ሁሉ አምጬ ሁሉም ነገሬን ትንሽ ነበረ እዚህም የደረስኩት ያው ሲል አላህ ስላለው ነው ትእዛዙ የሆነ እንጂ ሚዲያም አልሄድም አግዙኝ እርዱኝ ብዬ ድርጅትም አልገባው ግን አልሐምዱሊላህ ረቢል ዓለሚን አላሁን ባለ ሰዓት ነው ሁሉም ነገር የሆነው ስለዚህ አሁንም ቢሆን ለአላህ ያለው ያድርግላችሁ ልጆቹ ከማድረጉችን ራሱ ሳይሆን ወስዳችሁ እንደ ልጆቻቸው እንደ ራሳችን ልጅ አድርጋችሁ እንድታዩ ነው አማራ የተሰጣችሁ ለራህማ ምንም እንደሱ ብታደርጉ ራሱ ራህማ ምታገኙት ነገር የለም ነገር ግን
አላህ ነው መታገኝ ዘራታችን ለምሳሌ አስቀምጣ ከዚህ በፊትም አንቺ አላህ እንደምሰራ የተሻለ ነው። አሚን አብሽር ወፍቀንም አሚን ጠንካራዎችም አላህ ያደርገን። አሚን ፈርታችሁ ደግሞ ወደኋላ የምትሉ ሳይሆን ፈርታችሁ በሂሳብ ላይ የምትቀመጡ የሚቀመጥላችሁ ደግሞ ከማ ያርጋችሁ። አሚን ከሚሰማው ከሚወራው አላህ ሰላማ ያውጣንና አሚን ታንቱ በቅርብ ይነሆን ታንቱ ታርቷለህ በቅርብ የምናወራበትን ቀን ኢንሻአላህ ያድርገው ይሄን ነው አድርገው ኢንሻአላህ ደሞ ከዚህ በፊትም ያው እንደሞ የሰማሁት ነገር ከዚህ በፊትም ያው ሌላ ከተማ ነበርና እኔ ይኸውልሽ ውጭ ነው ያደኩት ጀርመን ያደኩትና አዲስ አበባ በደንብ አላቃትም ከዚህ በፊትም ያው ሌላ ከተማ ነበር የምትኖረውና የከተማውን ስሙን እንጂ አላስታውሰውም። አሁን ወደ አዲስ አበባ ራሱ እንድትመጣ አንድ ወንድማችን ዲኖ የሚባል አለ እና ብዙ ጊዜ አህለል ኸይር ብዙ ይረዳል እና እሱ አምጥቶ ቤት ተከራይቶላታል። ከዚህ በፊትም እየተረዳች ነበር ይሄ እና እንደ ሙስሊሙም ከዚህ በፊት ጥሎ ማልጣላትም ሲባል ደሞ ሰምቼ ነበር እና ይሄኛውን ነገር ለምን ከዚህ በፊት ዲድ ነገር የለም ለዶሮም ግዳይ ማለት ነው የዋሽውት ነገር የለም ለምን አረልኝ ምን ኦዲዮ ላይ አውጥቻለሁ አላወጣሽ ያለፈው ነው የነገርኩት እንጂ አረልኝ አላደረግልኝ አይደለም ያልኩት። እንደውም ከነምልክቱ ከነበርኳችሁ አብዱራህማን እንደዚህ ጤፋስ መጥቶልኝ ዲድ እናዘይቶ አስተናን አጎትን ሁሉ ብሎ እንትን አለ ዲ ሲ ሃብ 0 ዩሮ ኡንድ 40 Bitte wählen Sie die Telefonnummer und drücken እንግዲህ ወንድምና እህቶቻችን እንደሰማችሁት ነው። እንግዲህ ስልኩ ተቋረጠ ያው እህታችን ረህማን ያለችውን ሰምታችሁታል። እንግዲህ እኔ መጠየቅ ያለብኝ ጥያቄ ጠይቅ ያላችሁኝ በኮሜንት አንዳንድ ነገሮች እህቶቻችን ጠይቅ ያለው እንግዲህ እሷም የተናገረችውን ሰምታችኋል። እንግዲህ ወላሂ ሁሉ ነገር አላህ ነው የሚያውቀው። እንግዲህ እኛም የቻልነውን አርግተናል። መጠየቅ ያለብንም ጥያቄዎች ጠይቀናል። እንደሰማችሁት ነው። ኢንሻአላህ ያው ስልኩ ተቋረጠ እንግዲህ በሌላ ጊዜ ወይንም እናናግራታለን። ውዴ ዳዋቱብ ቤተሰቦቻችን እህቶ ወንድሞቻችን ኢንሻአላህችን ቪዲዮአችን ለሌሎች ወንድሞች እህቶች ሼር አድርጉልን። ለዚህ ቻናላችን አዲስ የሆናችሁ ወንድምና እህት ካላችሁ ደግሞ ከታች ያለውን ደውል በመጫን አዳዲስ ነገር ስንለቅ ወደ እናንተ ይደርሳችኋል። بارك الله فيكم السلام عليكم ورحمة الله وبركاته